እኔ ወድሻለሁ ብዙ ሺህ ዘመናት ፋላፍ ለሊት ሚሊዮን መሰለኝ ፍቅሬንችን ሰውድሽ ቀኑ ረዘመብኝ እኔ ወድሻለሁ የሰማይ መሬቱን የባህሩን ስፋት እንዳለም ዳርቻ የርቀቱን ያህል እንደ ጽጌረዳ እንዳዳያ አበባ እንደሎሚ ሽታ እንደ ከርቤ ብርጉድ ጣነ ጢስ እንጨት ውዳንቺን ሰውድሽ አበባ እንዳየለብ እንደቢራቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው ማሪው ለላይሽ ከረሜላ ስኳር አማርኛ ይበቃ ወይ ጉድ ባለም ቋንቋ ሁሉ ቢወራ ቢነገር እኔ ወድሻለሁ እንደ ማታ ጀምበር እንደ ጨረቃ ጌጥ እንደ ተወርዋሪ ኮከብ የማልጠግብሽ ስወድሽ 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 ጡት እንዳየ ሕፃን ወተት እንዳማረው ጠጋበይ ዘመዴ አፍሽ ሕይወቴ ነው ጣይ ላይ ያለ ቅቤ ገላዬ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬያችን ስወድሽ ብዙ ሺህ ዘመናት እልፍ አላፍ ሌሊት ውዴ ወድሻለሁ አይኖችሽን ባይኔ የተዳክሜ ያለው ስወድሽ ስወድሽ ውዴ ወድሻለሁ ገብረ ክርስቶስ ደስታ